ማስከበርናም የህልውና ዘመቻ አስፈላጊ የተባሉ ግባቶችን በማቅረብ ውጊያው የታለመለትን ግብ እንድመታ ማድረጉን የመከላከያ ህብረት ሎጂስቲክስ ዋና መምሪያ አስታውቋል የመከላከያ ህብረት ሎጂስቲክስ ዋና መምሪያ ሀላፊ ሜጀር ጀነራል አብዱራህማን እስማኤል ከጁንታው ጋር ስካሄድ በቆየው ህግን ማስከበርናም የህልውና ዘመቻ የሎጂስቲክስ ክፍሉ የስራ እንቅስቃሴን በማስመልከት መግለጫ ሰጥተዋል ሜጀር ጀነራል አብዱራህማን በመግለጫቸውም በሶስቱም ግንባሮች በተካሄደው ህገን የማስከበርና የህልውና ዘመቻ በተቀናጀ መንገድ ያልተቆራረጠ ድጋፍ መደረጉን ተናግረዋል ሰራዊታችን ከቦታ ቦታ ወደ ውጊያ ቀጠና ማጓጓዝ ማስጠጋት ያስፈልጋል በውጊያ ሂደት መቀለብ ውሃ ማቅረብ የተለያዩ ትጥቆችን ማስታጠቅ ያስፈልጋል ጉዳት የሚደርስባቸው ሰራዊታችን ጁንታዎች የራቁቱን ያስቀሩ ሰራዊታችን እነዚህን መልበስ ወደ ቁመና እንዲመለስ መዘጋጀት ይጠይቃል ውጊያ ውስጥ ሆነን የሚበላሹ በውጊያ የሚሰባበሩ የተለያዩ ተጠጋይ ንብረቶች ጠግኖ ወደ ውጊያ መመለስ ለውጊያ ማዘጋጀት ይጠይቃል በተለያዩ ቦታ የተንጠባጠቡ የተለያዩ ንብረቶች መሰብሰብ ለውጊያ ማዘጋጀት ይጠይቃል እነዚህ ወሳኝ የሆኑ ድጋፎች ከጁንታ ጋር ባደረጉ ነው ውጊያ ሎጂስቲክስ ክፍሉ በተሟላ መንገድ የውጊያ ድጋፍ አገልግሎት እንዲሆኑ አደርጓል የውጊያ መሳሪያዎች ካሉበት ቦታ በፍጥነት በማምጣትና በተፈለገው ቦታ በማድረስ በተራሮች መካከል መሽጎና መሬት ይዞ ስዋጋ የነበረን ጠላት ሰብሮ መግባት መቻሉንም ጄኔራል መኮንኑ አክለው ገልጸዋል ዋና መምሪያ ኃላፊው ሀገር የከዱ የጁንታው ጄኔራሎች በመከላከያ ተቋም ውስጥ ተዋጊ ታንከኛ መሐንዲሱና ሌሎችም የእኛው ናቸው ብሎ በማሰብና ድልን እንቀራጃለን ብለው በማመን ወደ ውጊያ ቢገቡም ጊዜም ለሀገሩ ክብር ህይወቱን ለመስጠት የቆረጠውን የጀግናውን መከላከያ ሰራዊታችንን ክንድ መቋቋም አለመቻላቸውን ተናግረዋል ከሁሉም የሀገሪቱ ክፍሎች የኢትዮጵያ ህዝብ ነው በላይ ድጋፍ አበርክተዋል ያሉት ሜጀር ጀኔራል አብዱራማን የኢትዮጵያ ህዝብ ለሰራዊቱ ከፍተኛ ሞራልና ሴንቅ እንደሆነውም አረጋግጠዋል የኢትዮጵያ ህዝብ ከጫፍ እስከ ጫፍ ከኛ ጋር ነው ግዳጁን የተዋጣ የተሟላ ድጋፍ ያረጋገጠው ሲያደርጉ የነበሩ ድጋፎች ማኔጅ ማድረግ እስከሚያቅተን ድረስ ማለት ነው ከአቅማችንም በላይ በሆኔ ጎርፍ ነው የነበሩ ይሄ ለሰራዊታችን ስንቅ ነው ትጥቅ ነው ለሎጂስክስ ደግሞ ትልቅ ድጋፍ ነው እንደዚህ አይነት ስራ ነው በአሁኑ ሁኔታ የተሰራ የተለያዩ ሚኒስቴር መስሪያ ቤቶችን በተመሳሳይ ነው በተደራጀ በተቀናጀ ተናበን ነበር ስራ የሰራ ነው በቀጣይ ማህበረሰቡ ያሳየውን ድጋፍ አጠናክሮ ማስቀጠል እንዳለበትም የዋና መምሪያ ጁንታ ቡድን ባደረሰው ጥቃት ጉዳት ለደረሰባቸው የሰራዊቱ አባላትና ቤተሰቦች አለንላችሁ ለማለትና ድርጊቱንም ለማውገዝ መሆኑን ገልጸው ወቅቱም ሰራዊቱ ከማንኛውም የፖለቲካ ውግንና ነጻ መሆኑ የተረጋገጠበት ስለሆነ መላው ህዝብ በቻለው አቅም ሁሉ በማድረግ የተጎጂ ቤተሰቦችን ማቋቋም ና በቀጣይነት መደገፍ እንደምንችል ጠላት እንዲያውቀው ማድረግ አለብን ብለዋል በድጋፍ ስነ ስርአቱ ላይ የተገኙት የመከላከያ የውጭ ግንኙነት ዋና ዳይሬክቶሬት ዳይሬክተር ብርጋዴር ጀኔራል ቡልቲ ታደሰ እንደተናገሩት ሀገርና ህዝብን እያገለገለ የዘለቀው ሰራዊት በወገኑ ጉዳት ሲደርስበት ህዝቡ ባለው ሁሉ ያደረገው ድጋፍ ለሰራዊቱ ድል ትልቅ የሞራል ስንቅ እንደሆነ ተናግረው በቀጣይነት ከፖለቲካ ገለልተኛ ሆኖ ተግባራቱን ሁሉ እንደሚያከናውን አረጋግጠው አቶ አንድ አርጋቸው ጽጌ ላደረጉት ድጋፍም የላቀ ምስጋናቸውን አቅርቡ ጽንፈኛው የትህነት ቡድን ከፍተኛ ገንዘብ በማፍሰስ ና በተለያዩ አለም አቀፍ የሚዲያ ተቋማት ውስጥ ከሚሰሩ ግለሰቦች ጋር በመመሳጠር ከእውነት የራቁ መረጃዎችን በማራገብ ላይ ይገኛል ይህ ቡድን በከፍተኛ ሁኔታ ከሚያራግባቸው ጉዳዮች አንዱ በትግራይ ክልል በሚገኙ ሲቪሎች ላይ በመከላከያ ሰራዊት ጥቃት እየተፈጸመባቸው እንደሚገኝ በማስመሰል የሚያራግበው ሀሰተኛ ፕሮፓጋንዳ ይገኝበታል የምዕራብ ግንባር ሎጅስቲክስ አስተባባሪ ብርጋዴር ጀነራል ብርሃኑ ጥላሁን መከላከያ ሰራዊታችን እያደረገ ያለው ህግን የማስከበር ዘመቻ በጥንቃቄና የትነግን ኃይል ለይቶ በመደምሰስ ላይ ብቻ ትኩረት ያደረገ መሆኑን ተናግረዋል የሀገር መከላከያ ሰራዊት ሲቪል የመግደል ባህልም ልምድም የለውም ይህን እንዲያደርግ የሚያዘ አመራርም የለም ሌላ የሚያዘውም አይፈልግም በመሰረቱ የሀገር መከላከያ ሰራዊት ከማንም በፊት ለህዝብ ነው ይህን እኮ ጠላቶችም ያውቃሉ ስለዚህ ህዝባችን የደም ስራችን ነው ይህን የሚገደል የመከላከያ ሰራዊት የለም ውሸት ነው እስኪ ሰራዊቱ እየገደለ ነው ወይ ብላችሁ አጣይቁ ነው ህዝብ መሃል ነው ያለ ነው ትልቅ ከተማ ነው ሽሬ ትናንትና አይታችሁ ከሆነ ሰራዊቱ አናውስ እያደረገ ህዝቡን ማለት ነው ግቡ ወደ ቤታችሁ ቤታችሁን ክፈቱ ሰላም ነው ያለው እኛ እንጠብቃለን እኛ ወጭን እናደራለን እናንተ ግቡ ይያል አይደለም አናውስ ያደረገ ሁላችንም ገብተን እኔም ገብቻለሁ በርካታ ሰዎችን አግኝቻለሁ። እናንተኩን እኛ ናችሁ እናንተኩን እናቃችሁ እዚህ የነበራችሁ ሰዎች ናችሁ እንዲያውም ፕሮፓጋንዳው ነው አሁን ያልከው ነገር ነው እ ህዝቡ የተረበሸው ይህን ደግሞ እነሱ ነው ያደረጉት እየመጣ ነው ሊገድን ነው ነው እየጨፈጨፈ ነው አማራ እየጨፈጨፈ ነው ፋኖ እየመጣ ነው ስለዚህ ቤትን ዘክተሽሽ እየተባለ ነው ያለው መከላከያ ናይቶ እንዲሸሽ መከላከያ ደግሞ የሚሸሸው ናይቶ እንዲተኩስ ይፈልጋለሁ ንብረት እንዲዘረፍ ነው የፈለጉት እነሱም እንደዛ ነው ያለው ይሄ በጣም ስተት ነው ሌሎች ሚዲያዎችም ይህን ከማራገብ መሬት ላይ ያለውን ማየት ነው መሬት ላይ ያለውን ከዚህ ጀምሮ እስከ ሆመራ ድረስ ፍጹም ሰላም ነው አሁን እንዲያውም በእኛ መኪና ነው የጫን ወደ ሰላማዊ ቤታቸው እየመለስን ያለ ነው በራሳችን መኪና ከዚህ ሀገራዊ እስከ ሽራሮ እስከ ጎንደር ልከናል በመኪና እየጫና ምን ብለን ሲቪል እንገላለን ሲቪል ለማዳን ነው የመጣ ነው እንጂ ሲቪል እንገላለ ጥላታችን ግን ሳናስበው በጀርባችን የወጋንን ግን ለይተን እንመታለን እንደ ጀኔራል መኮንኑ ገለጻ መከላከያ ሰራዊቱ በጽንፈኛ ቡርኑ በተደረገ ቅስቀሳም አካባቢያቸውን ለቀው ለሚሰደዱ ሰዎች የምግብና የመጠጥ አቅርቦት እያደረገ ይገኛል በዚህ ህግን የማስከበር ዘመቻ ነጻ በወጡ አካባቢዎች የሚኖሩ ሲቪሎችን ደህንነት አስተማማኝ መድረግ በመቻሉም የንግድና ሌሎች እንቅስቃሴዎች እየተጀመሩ መሆኑንም ጀነራል መኮንኑ ተናግሯል በሌላ በኩል የተነግነኩ ተግባር በመረዳት ትጥቃቸውን በመፍታት ለመከላከያ ሰራዊታችን እጃቸውን የሰጡ የጁንታው ታጣቂዎች አግባብ ባለው መልኩ እንክብካቤ እየተደረገላቸው እንደሚገኝ ብርጋዴር ጀነራል ብርሃኑ ጥላሁን ገልጸዋል በትግራይ ክልል በትነግ የሐሰት ቅስቀሳ ተታለው የትግራይ ልዩ ኃይልና ሚልሻን የተቀላቀሉ ወጣቶች እጃቸውን ለሰራዊታችን ከሰጡ በኋ ነው በመድረስ ህብረተሰቡን ከከፋ ችግር ሊታደገው ችሏል ነዋሪዎቹ በሰጡት አስተያየትም በአካባቢው የሚንቀሳቀሱ ጸረ ሰላም ኃይሎች የህዝቡን ንብረት ሲዘርፉ ና የሰው ህይወት ሲያጠፉ የነበሩ መሆኑን ጠቁመው የክፍለ ጦሩ የሰራዊት አባላት የአካባቢው ህብረተሰብ ወደ ቀድሞ ሰላማዊ እንቅስቃሴ እንዲመለስ የበኩላቸውን ጥረት በማድረጉ ከፍተኛ ሚና መጫወታቸውን ገልጸዋል ጸረ ሰላም ኃይሎች በፈጠሩት ችግር ምክንያት ከቤት ንብረታቸው የተፈናቀሉ የህብረተሰብ ክፍሎች በሰራዊቱ ጊዜያዊ ካምፕ የተጠለሉ መሆናቸው ታውቋል በተያዘ ዜና የአሶሳ ከተማ ነጋዴዎች ማህበር በምዕራብዝ ለ22 ለተኛ ንስር ክፍለ ጦር ድጋፍ አደረጉ የአሶሳ ከተማ ነጋዴዎች ማህበር ከ500 ብር በላይ የሚገመቱ 59 በጎች እሽግ ውሃዎችና የታሸጉ ብስኩቶችን ለሰራዊቱ ድጋፍ በማበርከት ከሰራዊቱ ጎን መሆናቸውን አረጋግጠዋል በድጋፍ ስነ ላይ ንግግር ያደረጉት የ22ተኛ ንስር ክፍለ ጦር ዋና አዛዥ ብርጋዴር ጀነራል ነገሪ ቶሊና ለተደረገው ድጋፍ ምስጋና አቅርበው በሰሜን እዝ የሰራዊት አባላት ላይ የደረሰው ድንገተኛ ጥቃት ሰራዊቱን ይበልጥ የሚያጠነክረው ና ለተልኮ ስኬት በተሻለ ሞራል እንዲነሳሳ የልህ ስሜት የሚፈጥርለት መሆኑን ገልጸዋል ብርጋዴር ጀነራል ነገሪ ቶሊና አክለውም የክፍለ ጦሩ የሰራዊት አባላት በቤንሻንጉል ጉሙዝ ክልል የሚገኘውን የህዳሴ ግድብ እየጠበቁና በጁንታው ቡድን የሚደገፈውን ኦነግሸኔን በመተከል በቡለን እና በድባጤ እግር በግር እያሳደዱ እየደመሰሱ እንደሚገኙ ተናግረዋል የአሶሳ ከተማ ከንቲባ አቶ ኡመር መሐመድ የጁንታው ቡድን በሰሜን እዝ የሰራዊት አባላት ላይ የፈጸመውን ክህደት ያወገዙ ሲሆን የ2ሁለተኛ ንስር ክፍለ ጦር የሰራዊት አባላት የጁንታ ቡድን ክልሉን የትርምስ ቀጠና ለማድረግ ሲሰራ የነበረውን ስራ መና በማስቀረቱ ምስጋና አቅርበው ለሰራዊቱ የሚደረጉ ድጋፎችም ቀጣይነት እንደሚኖራቸው አዋቂ ሀይል በጋራ ያዘጋጁት ስልጠና በወታደራዊ ታዛቢ በስታፍ ኦፊሰር ና በወታደራዊ አማካሪ የሚሰሩ መኮንኖች የተሳተፉበት ሲሆን ስልጠናው ሰልጣኞች በሰላም ማስከበር ተልኮ ስምሬት ወቅት ሊያደርጉት በሚገባ የግዳጅ አፈጻጸም ዙሪያ ያተኮረ ነው የስልጠናውን የመክፈቻ ንግግር ያደረጉት የመከላከያ ሰላም ማስከበር ማዕከል አለም አቀፍ ማሰልጠኛ ተቋም ሀላፊ ብርጋዴር ጀኔራል ሰብስቤ የ የኢትዮጵያ ሰላም ማስከበር ማዕከል ወደ ግዳጅ የሚሰማሩ አባላትን በቂ እውቀት በማስጨበጥ ለተልኮ እያሰማራ ይገኛል ብለዋል የምስራቅ አፍሪካ ተጠባባቂ ጦር ፎርስ ኮማንደር ብርጋዴር ጀኔራል ቪንሰንት ጋታማ በበኩላቸው ስልጣኞች በስልጠና ቆይታቸው ልምድ መቅሰም ና ከስልጠናው በተግባር የተደገፈ እውቀት በመያዝ የበኩላቸውን ድርሻ መወጣት እንደሚጠበቅባቸው ተናግረዋል የሁለተኛ ሜካናይዝድ ክፍለ ጦር መገናኛና ኢንፎርሜሽን ቡድንም ያሰለጠናቸውን የግንኙነት ባለሙያዎች አስመርቀዋል የሁለተኛ ሜካናይዝድ ክፍለ ጦር መገናኛና ኢንፎርሜሽን ቡድን ቀልጣፋ የግንኙነት ስርአትን በመዘርጋት ጥራት ያለውና ሚስጥራዊነቱ የተጠበቀ መልእክት ለሚመለከተው አካል እንዲደርስ በማድረግ ና መሳሪያዎችን በመፈተሽ እንዲሁም የሰው ሀይሉን በየጊዜው በስልጠና በማብቃት ዝግጁነቱን በማረጋገጥ ውጤታማ ግዳጅ አፈጻጸም እያስመዘገበ ይገኛል የሁለተኛ ሜካናይዝድ ክፍለ ጦር ህብረት ዘመቻ ቡድን መሪ ኮሎኔል ዝናቡ ልመንህ ሰልጣኞች በስልጠና ያገኙትን እውቀት ወደ ተግባር መቀየር ግዳጃቸውን በብቃት እንዲወጡ አሳስበዋል የሁለተኛ ሜካናይዝድ ክፍለ ጦር የመገናኛና ኢንፎርሜሽን ቡድን መሪ ሌትና ኮሎኔል ናስር ሀሰን ሰልጣኞቹ የመካከለኛና የረጅም ርቀት ሬዲዮኖች አጠቃቀም መሰረታዊ የኮምፒውተር ትምህርት ና የሚስጥር አጠባበቅ ዘዴ እንዲሁም ሌሎች ዋና ዋና ትምህርቶችን ወስደዋል ብለዋል ስልጠናውን የወሰዱት የስራዊ አባላት በበኩላቸው በስልጠና ቆይታቸው በቂ እውቀት መቅሰማቸውን ጠቁመው ለበለጠ ስኬት እንደሚተጉ አረጋግጠዋል የሁለተኛ ሜካናይዝድ ክፍለ ጦር ሁለተኛ ደረጃ ሆስፒታል ሀያ ረዳት ፋርማሲ ቴክኒሻኖችን ሰልጥኖ አስመርቋል ሰልጣኞቹ ከሁሉም ብርጌዶች ና ከክፍለጦር ውስታፍ እንዲሁም ከ 3 ላ ክፍለ ጦር ክፍለጦር የተውጣጡ ናቸው የሁለተኛ ሜካናዝድ ክፍለ ጦር ህብረት ዘመቻ ቡድን መሪ የሆኑት ኮሎኔል ዝናቡ ተመራቂዎቹ ሙያቸው ህይወትን መታደግ በመሆኑ ይህንኑ ከግምት ውስጥ በማስገባት በሀላፊነት መንፈስ ሙያ ግዴታቸው እንዲወጡ አሳስበዋል የሆስፒታሉ ሜዲካል ዳይሬክተር መቶ አለቃ ነጻነት ይማም ሰልጣኞቹ የንድፍ ሀሳብ ና የተግባር ስልጠና የወሰዱ መሆኑን ጠቁመው ያለውን የባለሙያ ክፍተት ይሞላሉ ተብሎ እንደሚጠበቅም ተናግረዋል ተመራቂዎቹ ውጤታ እርሱ ጥቃቶችን የማይታገዝ ትውልድ ንፍጠር በሚል መሪ ቃል በሰራዊታችን ልዩ ልዩ ክፍሎች በተለያዩ ዝግጅቶች እየተከበረ ነው በመከላከያ ጠቅላይ መምሪያ የጠቅላላ አገልግሎት ዳይሬክቶሬት የነጭ ሪቫን ቀንን በፓናሉ ይይት አክብሯል በጠቅላይ መምሪያው የጠቅላላ አገልግሎት ዳይሬክቶሬት ና በመከላከያ ኢንዶክትሪኔሽን ዋና ዳይሬክቶሬት የነጭ ሪባን ቀን አከባበር ላይ የተገኙት የመከላከያ ግንባታ ጽሁፍና ስነ ዝግጅት ዳይሬክቶሬት ዳይሬክተር ብርጋዴል ጀናል አስፋው መመጫ በኢትዮጵያ ታሪክ ሀገራችን በቅኝ ገዢዎች ስትወረር ወራሪን በመመከት የኢትዮጵያን አይደፈሪነት ላልን በማሳየት በኩል የሴቶች ድርሻ ጉልህ ነበር ብሏል። በዝግጅቱ ላይ የተገኙት የሰራተኛና ማህበራዊ ጉዳይ ሚኒስቴር ሚኒስትር ዶክተር ኤርጌጎ ተስፋዬ እንደተናገሩት በሀገራችን ባለፉት አመታት የሴቶች ፖለቲካዊ ተሳትፎን ብዛም እንዳልነበር ገልጸው ከቅርብ ጊዜ ወዲህ ግን መንግስት ከፍተኛ ትኩረት በመስጠቱ የሴቶች ተሳትፎና የውሳኔ ሰጭነት ሚና ማደጉን ተናግሯል የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ በበኩላቸው የሴቶች ጥቃትና የሰብአዊ መብት ጥሰት ተነጣጥሎ የሚታዩ ጉዳዮች ባለመሆናቸው ተቋማቸው በሴቶች ጥቃት ላይ ትኩረት ሰጥቶ እየሰራ እንደሚገኝ አብራርቷል በጠቅላይ መምሪያው የጠቅላላ አገልግሎት ዳይሬክቶሬት ና በመከላከያ ኢንዶክትሪኔሽን ዋና ዳይሬክቶሬት የነጭ ሪቫን ቀን ላይ የተገኙት የምድር ይል ሴቶች ጉዳይ ዳይሬክቶሬት ዳይሬክተር ኮርኔል ሁሉ ሀገረሽ ድረስ በበኩሏቸው በመከላከያ ተቋም የሴቶች ተሳትፎ ከጊዜ ወደ ጊዜ እየተሻሻለ መምጣቱን ተናግሯል በሌላ በኩል አለም አቀፉ የነጭ ሪቫን በመከላከያ ዋር ኮሌጅ በፓናሉ ውይይትና በተለያዩ መርሃ ግብሮች ተከብረውሏል በእለቱም የመከላከያ ዋር ኮሌጅ ዋና አዛዥ ሜጀር ጀነራል ሀብታሙ በሴቶች ላይ የሚደርሱ ጥቃቶችን የማይታገስ ትውልድ የመፍጠር ሂደቱን ሁሉም ሰው ሊያተኩረው ይገባል ብለዋል የበዓሉ ተሳታፊዎችም በሴቶችና ህጻናት ላይ የሚደርሱ ጥቃቶችን በመከላከል እና ከጎናቸው በመሰለፍ የበኩላቸውን አስተዋጽኦ እንደሚያበረክቱም ተናግሯል በመከላከያ ሰላም ማስከበር ማዕከል የሚገኙ ሴት የሰራዊት አባላት ለጦር ኃይሎች ኮምፕሬንሲቭ ስፔሻላይዝድ ሆስፒታል ከ1200 ብር በላይ ግምት ያላቸውን የጭማቂ መጠጦችና የሴቶች የንጽህና መጠበቂያ ቁሳቁሶችን ድጋፍ አድርጓል በድጋፍ አሰጣጡ ላይ የተገኙት የመከላከያ ሴቶች ጉዳይ ዳይሬክቶሬት ዳይሬክተር ሜጀር ጀነራል ጥሩያ ሰፊ ሰላም ለአገር ልማትና አንድነት ትልቅ አስተዋጽኦ እንዳለው ገልጸው የመከላከያ ሰራዊታችንም ሰላምን በማረጋገጥ ረገድ ሌት ተቀን መስዋዕትነት በመክፈል ላይ መሆኑንና መላዊ ስ ታሉ ባለሙያዎችም ለሰራዊቱ እያደረጉት ያለውን ክብካቤ ተጠናክሮ መቀጠል እንዳለበት ተናግሯል። በመከላከያ ሰላም ማስከበር ማዕከል የጤና ክትትል ቡድን መሪ ኮሮኔል ወንድሙ ቸርነት በበኩላቸው በማዕከሉ የሚገኙ የሰራዊት አባላት ለሰራዊቱ የሚያደርጉት ድጋፍ ተጠናክሮ እንደሚቀጥል ገልጸዋል በተያያዘ ዜና በመከላከያ ሴቶች ጉዳይ ዳይሬክቶር የታዘጋጅነት ደማችን ለጀግኖቻችን በሚል መሪ ቃል ደም የመለገስ መርሃ ግብር ተካሂዷል ከተለያዩ ክፍሎች የተውጣጡ ሴት የሰራዊት አባላትና ሲቪል ሰራተኞችም በምድራይል ደም ለግሷል ህግን ለማስከበር ሰራዊታችን በከፈለው መስዋዕትነት የደም ልገሳው ከፍተኛ አስተዋጽኦ እንዳለውም ተገልጿል ሴቶች ያደረጉትን የደም ልገሳ በማየት ወንዶችም በከፍተኛ መነሳሳት ደማቸውን ለግሷል በስፍራው የተገኙት የመከላከያ ሴቶች ጉዳይ ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል ጥሩ እያሰፌ ሴቶች ከታሰበው በላይ ደም መለገሳቸው የሚደነቅ ነው ብለል ከጠበቅ ነው በላይ ነው እኛ አዘጋጅ ብለውን የነበረው ከ50 እስከ 60 ነበረ የመጣው ግን ከዛም በላይ ነው የሚገርምህ የሚሰጡት ብቻም ሳይሆን ደም መስጠት እንደማይችሉ እያወቁ አጥቢዎች አሉ አራሶች ማለት ነው እነዛ ደም መስጠት አይችሉም ግን ጅብ እኔ ሞራል እንሁ ናቸው ብለው እነሱም ጭምር አጅባቸው ነውና የመጡትና ሴቶቹ ብቻ አደለም ወንዶቹም ጭምር ተሳታፊዎች ናቸውና ከምንጠብቀው በላይ ካሰብ ነው በላይ በቃ በጣም የተትረፈረፈ ሰው ነው ያገኘ ነው ሞራላቸውን በዛውም ልክም ጭምር ነው እና ጥሩ ነው ጥሩ እንቅስቃሴ ነው የነበረው ምንም አላስቸገረንም ሁሉም ስንጠይቃቸው በሙሉ ፈቃደኛ ሆነው ነው የመጡልን በሰዓታቸው በሚጠበቀው ሰዓት ማለት ነው ሜጀር ጀነራል ጡር እያክለውም በቀጣይ ለሰራዊቱ የሚያስፈልጉ ድጋፎችን በተቋሙ ከሚገኙ ሴት ሲቪል ሰራተኞች ጋር በመሆን የድጋፍ ስራዎችን አጠናክረው እንደሚሰሩም ተናግሯል ከተለያዩ ክፍሎች ተውጣጠው ደም የለገሱ የሰራዊት አባላትና ሲቪል ሰራተኞችም ደም መለገስ ህይወትን የማዳን ተግባር ነው ብሏል የመከላከያ ሰራዊቱ የጁንታውን ቡድን ለማስወገድ ያደረገውን ህግን የማስከበርና ህሉና ዘመቻ በማስመልከት ከሁሉም የሀገሪቱ ክፍል ማህበረሰቡ ለሰራዊቱ ደም እየለገሰ መሆኑ። ይታወቃል በተያያዘ ዜና በመከላከያ ህብረት ትምህርትና ስልጠና ዋና መምሪያ የመከላከያ አዛዥነትና ስታፍ ኮሌጅ እንዲሁም የመሐንዲስ ዋና መምሪያ የሰራዊት አባላትና ሲቪል ሰራተኞችም የደም ልገሳ አድርጓል በመከላከያ ደም ባንክ በተካሄደው በዚሁ ፕሮግራም ላይ የተገኙት የመከላከያ አዛዥነትና ስታፍ ኮሌጅ ዋና አዛዥ ብርጋዴል ጀኔራል ዳኛቸው የትባረክ የደም ልገሳው በግዳጅ ላይ ለሚገኘው ሰራዊታችን በወለንተናዊ መልኩ እየተደረገ ያለውን ድጋፍ የሚያሳይ መሆኑን ጠቁመው በአጭር ጊዜ የተመዘገበው ድል የመላው ህዝባችን ውጤት መሆኑን ተናግረዋል ከደም ለጋሾች መካከል አንዳንዶቹ በሰጡት አስተያየት ለጀግናው መከላከያ ሰራዊታችን ደንብ በመስጠታቸው የተሰማቸው ደስታ ይላቀ መሆኑን ገልጸው በቀጣይም በየስራ ዘርፋቸው በማንኛውም መልኩ ከሰራዊቱ ጎን እንደሚቆሙ አረጋግጧል በሌላ ዜና የማዕድንና ነዳጅ ሚኒስቴር አመራርና ሰራተኞች ህግ የማስከበር ዘመቻ ላይ ለሚገኙ የአገር መከላከያ ሰራዊት የደም ልገሳ አከናውነዋል የማዕድንና ነዳጅ ሚኒስቴር አመራርና ሰራተኞች ደማችን ለአገር መከላከያ ሰራዊታችን በሚል መሪ ቃል የደም ልገሳ ያደረጉ ሲሆን በደም ልገሳ አመራሃ ግብሩ ላይም የሚኒስትር መስሪያ ቤቱ ሰራተኞችና አመራሮች በከፍተኛ ተነሳሽነት ተሳትፈውበታል የማዕድንና ነዳጅ ሚኒስቴር የነዳጅ ዘርፍ ሚኒስትር ዴታ ዶክተር ኳንግቱትለም የሚኒስትር መስሪያ ቤቱ ሰራተኞችና አመራሮች ያደረጉት የደም ልገሳ ለሠራዊቱ ከሚያደርጉት ድጋፍ አንዱ መሆኑን ጠቁመው ወደፊት ሌሎች ድጋፎችን እንደሚያደርጉም አክለው ተናግሯል ህግን የማስከበር ዘመቻ ላይ ለሚገኘው የአገር መከላከያ ስራዊት ድጋፍ ማድረግ የዜግነት ግዴታ ነው ያሉት ዶክተር ኳንግ ቱትለም ህብረተሰቡ ለስራዊቱ ከሚያደርገው ድጋፍ ባሻገር የጁንተ ሙሉ በሙሉ በቁጥጥር ስር እስኪውል ድረስ ሁሉም በያለበት አካባቢውን በንቃት ሊጠብቅ እንደሚገባ አስገንዝበዋል የማድና ነዳጅ ሚኒስትር የማድና ዘርፍ ሚኒስትር ዴታ ወይዘሮ ስመኙ በበኩላቸው ህግን የማስከበር ዘመቻ ላይ ለሚገኘው የአገር መከላከያ ሰራዊት የደም ልገሳ ማድረጋቸው መደስታቸውን ገልጸው የሚኒስትር መስሪያ ቤቱ ሰራተኞች ሌሎች ድጋፎችንም ለማድረግ ዝግጁ መሆናቸውን ተናግረዋል በደም ልገሳው ላይ የተሳተፉ የሚኒስትር መስሪያ ቤቱ ሰራተኞች ጽንፈኛ የህወሀት ቡድን እየሄደበት ያለውን የህገ መንግስታዊ አካሄድ ያወገዙ ሲሆን ህግን የማስከበር ዘመቻ ላይ የሚገኘው የአገር መከላከያ ሰራዊትን በሚችሉት ለመደገፍ ዝግጁ መሆናቸውን ተናግረዋል በተመሳሳይ ዜና ደሜን ለሀገሬ በሚል መሪ ቃል የተለያዩ የህብረተሰብ ክፍሎች የተሳተፉበት የደም ልገሳ መርሃ ግብር በኢትዮጵያ ቀይ መስቀል ማህበር ቅጥር ግቢ ተከናውኗል በመርሃ ግብሩ ላይ የተገኙት በመከላከያ ጤና ሳይንስ ኮሌጅ የጦር ኃይሎች ካምፓስ አስተባባሪ ሻለቃ መብራቴ ድጋፊ በህግ ማስከበርና በህልና ዘመቻ ላይ የሚገኘው ሰራዊታችን በግዳጅ ወቅት የሚከሰት አደጋን መሰረት አድርጎ የሚያስፈልገውን ደንብ ማሟላት ረገድ የበጎ ፍቃድ ደም ለጋሾች እያደረጉ ያለው ድጋፍ ለሰራዊቱ የተልኮ አፈጻጸም ከፍተኛ አስተዋጽኦ የሚያበረክት መሆኑን ገልጿል ከድጋፉ አስተባባሪዎች መካከል መሠረታዊ ወታደር ቤዛዊት መኮንን የደም ልገሳ መርሃ ግብሩ የመከላከያ ጤና ሳይንስ ኮሌጅ ከሳንቴ ሜዲካል ኮሌጅ ጋር በመተባበር ለሰራዊታችን የደም አቅርቦት ድጋፍ ማድረግን አላም አድርገው እንደተዘጋጀ ገልጻ ቀጣይነት ባለው መልኩ እንደሚከናወንም ተናግራለች በደም ልገሳው ላይ ተሳታፊ የነበሩት የሳንቴ ሜዲካል ኮሌጅ ተማሪዎች የመክሊተሰብ የበጎ ፍቃድ ቡድን አባላትና የተለያዩ የማህበረሰብ ክፍሎች በሰጡት አስተያየት ለአገርና ለህዝብ ክብር ታላቅ መስዋዕትነት እየከፈለ ላለው ኃይል ደም በመለገሳቸው ታላቅ ክብር እንደተሰማቸው ገልጸው በቀጣይም በሚጠበቅባቸው ሁሉ ከሰራዊቱ ጎን በመቆም ድጋፋቸውን አጠናክረው እንደሚቀጥሉ አረጋግጧል በተያያዘ ዜና ከመከላከያ ተቋም በተለያዩ ምክንያቶች በክብር የተሰናበቱና የሀያኛ ቃሉ ክፍለ ጦር አባላት የነበሩ የቀድሞ ወታደሮች በብሔራዊ ደም ባንክ ደማችን ለጀግናችን በሚል መሪ ቃል ደም ለግሰዋል በሰሜን ዝ የሰራዊት አባላት ላይ በትነግ በኩል የተፈጸመው ክደት እጅግ አሳዝኖናል ያሉት አባላቱ ጦርነትን የማይናፍቀው ግን ደግሞ ጦርነት ሲገጥመው እንዳራስ ነብር አስፈሪነቱን በተግባር የሚያሳየው ሰራዊታችን ህግን የማስከበርና የህሉና ዘመቻ ላይ ባለበት ወቅት ደንብ መለገሳችን ኩራት ይሰማናል ብለል በሰራዊታችን ላይ ጥቃት የፈጸመው ከዲው የህወት ቡድን ተደምስሶ ለፍርድ እስኪቀርብ ድረስ ከጀግናዊ መከላከያ ሰራዊታችን ጋር በጋራ እንቆማለን ሲሉም ተናግሯል ችግሮችን በውይይት በመፍታት ፋንታ ወደ ሰራዊቱ ተሙዝማዞር ማዞርና ለህዝብ ዋጋ እየከፈል ያለን ኃይል መውጋት ከአንድ ኢትዮጵያዊ የማይጠበቅ ተግባር ነው የናጡት ነካሹ የህወት ቡድን በሰሜንት ሰራዊታችን ላይ የፈጸመው ክደትና ጥቃት እጅግ አስቆጥቶናል በመሆኑም በማንኛውም መልኩ ከሰራዊታችን ጎን ቆመን መስዋዕትነት ለመክፈል ዝግጁ ነን ብለዋል ይበ እንዲህ እንዳለ በኦሮሚያ ክልል ምስራቅ ወለጋ ዞን የሳሲጋ ወረዳና አካባቢው ህዝብ በሕግ ማስከበርና የህሉና ዘመቻ ላይ ለሚገኙ የመከላከያ ሰራዊታችን 27 ሰንጋዎችን በማበርከት አጋርነታቸውን አሳይቷል በድጋፍ ርክክቡ ላይ የተገኙት የምስራቅ ወለጋ ዞን ምክትል አስተዳዳሪ አቶ ደረጃ በራ ሰራዊቱ በሁሉም መስክ እያደረገ ያለውን የሰላም ማስጠበቅ ሂደት በዞን ውስጥ የሚገኙ ሁሉም ወረዳዎች በሚጠበቅባቸው ሁሉ በመደገፍ ላይ መሆናቸውን አስታውቋል የሳሲጋ ወረዳ ዋና አስተዳዳሪ አቶ ደረጀ ደርባባ በበኩላቸው በሰሜን የሰራዊት አባላት ላይ የተፈጸመው ጥቃት ቤተኛውን መመዘኛ ቢሆን ለጀግናው ሰራዊታችን የማይገባው አጸያፊና ሳፋሪ ተግባር መሆኑን ገልጸው መለዩ ወረዳው ህዝብ ከሰራዊታችን ጎን በመቆም ድጋፉን አጠናክሮ እንደሚቀጥል ተናግሯል ድጋፉን የተረከቡት የምዕራብ ኔሽንና ህዝብ ግንኙነት ዳይሬክቶሬት ተወካይ አለቃ ቴዎድሮስ ግዛው ሰራዊታችን በጁንታው ከአዲ ቡድን ላይ የተቀዳጀው ድል የህዝባችን ድጋፍ የታከለበት መሆኑን ጠቁሞ ለተደረገው ድጋፍም ምስጋናቸውን አቅርቧል የቦተር ጦላ የወረዳ ነዋሪዎች አርሶ አደሮች ነጋዴዎችና የመንግሥት ሠራተኞችም አርባአራት ሰንጋዎችንና የታሸጉ ውሃዎችን ሕግን በማስከበር ዘመቻ ላይ ለሚገኘው ሠራዊታችን በማበርከት አጋርነታቸውን አረጋግጧል የቦተር ጦላ የወረዳውና አስተዳዳሪ አቶ ኤልያስ ሁሴን በሰሜንዝ የሰራዊት አባላት ላይ የደረሰው የግፍ ጥቃት መላው የወረዳው ነዋሪ እንዳስቆጣው ገልጸው የጁንታ ቡድን ሙሉ በሙሉ በቁጥጥር ስር እስኪውል ድረስ ድጋፋቸውን አጠናክረው እንደሚቀጥሉ ተናግሯል ከፍተኛ በላይ ማረግተኞች ማሰልጠኛ ማከል የኢንዶክትሪኔሽን ቡድን መሪሻ ለቀ ኤርሚያስ